ሰላም እንዴት ናችሁ? ይህ ናፍ ኤሌክትሮ የተሰኘው ቻናል ነው። አውቃለሁ ይሄ ቻናል ለብዙዎቻችሁ አዲስ ነው። ነገር ግን ብዙ እውቀት የምንጨበጥበት ብዙ ነገሮችን የምናዳብርበት ቻናል ነው። ቻናሉን ሰብስክራይብ ማድረጉን አይርሱ። እንዲሁም ደግሞ ቪዲዮን ተመልክታችሁት ይህ ቪዲዮ ይጠቅማል ለምትሉት ወገን፣ ጓደኞቻችሁ፣ ቤተሰቦቻችሁ፣ ዘመድ መላክ ሼር ማድረግ ትችላላችሁ። እንዲሁም ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ መደረግ ያለበት ነገር ሐሳባችሁን፣ አስተያየታችሁን ኮሜንት ላይ ጻፉ። በቪዲዮ እንደምታዩት ካፓሲተሮች ምንድነው? ካፓሲተሮች ኤሌክትሮኒካል ሆነው ኤነርጂን ወይንም ኤሌክትሪካል ኃይልን በኤሌክትሪካል ፊልድ አማካኝነት ስቶር የሚያደርጉልን አላቸው ማለት ነው። ቁሳዊ አካል ፓሲቭ ኤሌክትሮኒክስ ከሚባሉት የኤሌክትሮኒክስ መሳሪያዎች ጋር አብረው ሲመደቡ ቢያንስ ሁለት እግር አላቸው ወይንም ተርሚናሎች አላቸው ማለት ነው። የካፓሲተር ቻርጅ ስቶር የማድረጋቸው መጠን ካፓሲተንስ ይባላል። ይህም ካፓሲተንስ ስለሚጠቅማል በተለያዩ ሰርኪቶች ውስጥ በአስፈላጊው ካሽን ውስጥ እንዲገቡ ይደረጋል ማለት ነው። ካፓሲተሮች በኤሌክትሪክ ሰርኪት ውስጥ ካፓሲተንስን ለመጨመር የሚጠቅሙ መሳሪያዎች ናቸው። ካፓሲተሮች ጥሬ ስማቸው የነበረው ኮንሰር ወይንም ኮንዳንሳተር ሲባል ይህ ስም በእንግሊዝኛው ብዙ ጊዜ አይጠቀሙም ማለት ነው። ካፓሲተሮች በተለያየ መንገድ ሊመረቱ ይችላሉ። እነሱም በስታይል፣ ሌንግዝ፣ ግሪስ፣ ሲሊንደሪካል አይነት ፎርሞች አላቸው። ሁሉ ካፓሲተሮች ቢያንስ ሁለት ኤሌክትሪካል ወይም ኮንዳክተር ወይም ፕሌት ሊኖራቸው ይችላል። አንደኛው ኤሌክትሮላይቲክ ካፓሲተር ነው። ካፓሲተሮች ፖላራይዝድ እና ነን ፖላራይዝድ በመባል ይከፈላሉ። ኤሌክትሮላይቲክ ካፓሲተር ፖላራይዝድ ከሚባሉ ውስጥ ይገኛል። ካፓሲተሮች ኤሌክትሮላይቲክ ካፓሲተሮች ብዙ ጊዜ ለዲካፕሊንግ፣ ኖይዝ ፊልተሪንግ እና ፓወር እንዲሁም ደግሞ በዲሲ ሊንክ ሰርኪት ውስጥ ለቫሪያብል ፍሪኩዌንሲ ድራይቨር እንዲሁም በአምፕሊፋየር ስቴጅ እና በኢነርጂ ስቴጅ መሃል ያለውን ሲግናል ካፕል ለማድረግ እንጠቀምበታለን። እንዲሁም ደግሞ በቤታችን ሆነን ባይፖላር ኤሌክትሮላይቲክ ካፓሲተርን መስራት ከፈለግን ኔጌቲቭን ከኔጌቲቭ ጋር ፖዚቲቭን ከፖዚቲቭ ጋር በማገናኘት መስራት እንችላለን ማለት ነው። ኤሌክትሮላይቲክ ካፓሲተር ኔጌቲቭ እና ፖዚቲቭን ለመለየት ከሌሎች ካፓሲተሮች አንጻር በጣም ቀላል ነው። ምክንያቱም የኤሌክትሮላይቲክ ካፓሲተር አይነቶች ላይ ከጎናቸው ነጭ መስመር አለ። ያ ነጭ መስመር ኔጌቲቭ ሳይዱን ያሳይልናል ማለት ነው። በጣም ቀጭን የሆነ ዳይኤሌክትሪክ ኦክሳይድ ሌየር እና ትልቅ የአኖድ ሰርፌስ ስላላቸው ብዙ ጊዜ ምርጦች ወይም ብዙ ጊዜ ከሌሎች ካፓሲተሮች አንጻር ኤሌክትሮላይቲክ ካፓሲተሮች በጣም ትልቅ ካፓሲተንስ ቮልቴጅ ወይም ሲቪ የሚለው አላቸው። ኤሌክትሮላይቲክ ካፓሲተሮች አልሙኒየም ኤሌክትሮላይቲክ ካፓሲተር፣ ታንታለም ኤሌክትሮላይቲክ ካፓሲተር እና ኒዮባይን ኤሌክትሮላይቲክ ካፓሲተር በመባል ይከፈላሉ። ፖላራይዝድ የሆኑ ካፓሲተሮች ሲሆኑ አኖድ እና ካቶድ አላቸው። ካፓሲተሮች ወይንም ትላልቅ ኤሌክትሮላይቲክ ካፓሲተሮች ተመራጭ ከሚያደርጓቸው ነገሮች መካከል አንዱ በጣም ትላልቅ የሆነ ኢነርጂን ስቶር ለማድረግ እንጠቀምባቸዋለን። እንዲሁም ደግሞ ፖላራይዝድ ናቸው ስንል ሲሜትሪካሊ ወይንም አኖዳና ካቶዳቸው ወይንም በካቶድ ላይ ያለው ትልቅ ቮልቴጅ በካቶድ ላይ ስላለ ነው። ሁለተኛው ሴራሚክ ካፓሲተር ነው። ሴራሚክ ካፓሲተር ከስሙ ስንነሳ የሚሰሩት ዲስክ ከሚመስል እንግዲህ ቪዲዮ ላይ እንደምትመለከቱት ጠፍጣፋ ወይንም ከሌሎች የካፓሲተር አይነቶች ለየት የሚያደርጋቸው ፊዚካል ሼፓቸው ጠፍጠፍ ያለ ዲስክ መሳይ ነው። ከሴራሚክ የተሰሩ ናቸው። ምን ማለት ነው? ከሴራሚክ የሚሰሩ ሲሆኑ ይህም ሴራሚኩ እንደ ዳይኤሌክትሪክ ማቴሪያል ያገለግላል። በመቀጠልም ሜታል ላየሩ ደግሞ እንደ ኤሌክትሮድ ያገለግላል ማለት ነው። ከሌሎች ካፓሲተር አንጻር ሴራሚክ ካፓሲተሮች ሲታዩ በዋጋ እጅግ በጣም አነስተኛ ናቸው። በዋጋ ማለት ነው። ኤሌክትሮላይት ካፓሲተርን እንዳየነው በብዙ አይነት ኤሌክትሮኒክስ ሰርኪዩት እንደምንጠቀም ተናግሬያለሁ። ሴራሚክ ካፓሲተሮችም እንዲሁም አስፈላጊ ነው በሚባለው የኤሌክትሮኒክስ ሰርኪዩት ውስጥ እንጠቀማቸዋለን። ነገር ግን ብዙ ጊዜ የምንጠቀማቸው እጅግ ትንሽ የሆነ ካፓሲተንስ በሚያስፈልጋቸው ሰርኪቶች ውስጥ እንጠቀማለን። ለምሳሌ ኖይዝ፣ ሃርሞኒካ፣ ፊልተሪንግ እና ሰፕሬሽን አፕሊኬሽኖች ላይ እንጠቀማቸዋለን። እኚህ ሴራሚክ ካፓሲተሮች በጣም ትናንሽ እንዲሁም ብዙ ጊዜ ምስር የሚመስሉ ናቸው። ብዙ አይነት ከለርም አላቸው። የራሳቸው የሆነ ወይንም ቫልዩ ያላቸው ሴራሚክ ካፓሲተሮች የሚታወቁበት ቋሚ የሆነ ወይንም ፊክስድ ቫልዩ ካፓሲተር በመባል ይታወቃሉ። ሶስተኛ
ፊልም ካፓሲተር ይባላል። ፊልም ካፓሲተር የጋራ ስማቸው ሲሆን በሁለት ይከፈላሉ። ፊልም ካፓሲተሮች ፖሊፕሮፕሌን የሚባለው ይህ በዚህ ቪዲዮ ላይ የምትመለከቱት ነው። በኢንዱስትሪያል ካፓሲተር እና በፓወር ካፓሲተር በብዛት እንጠቀመዋለን። ፖሊፕሮፕሌን ከፖሊስታር ዳይ ኤሌክትሪክ ማቴሪያል አንጻር ስንመለከተው ትንሽ የሆነ ሞይስቸር አለው። እንዲሁም ደግሞ ፖሊፕሮፕሌን ዳይ ኤሌክትሪክ ማቴሪያል በዚህኛው ፊልም ካፓሲተር ውስጥ እንደ ዳይ ኤሌክትሪክ ማቴሪያል ያገለግለናል። ፖሊፕሮፕሌን ፊልም ካፓሲተር ሃይ ኢንሱሌሽን ስለሚጠቀም እንዲሁም ደግሞ ሎው ዲስቶሬሽን፣ ሃይ ፍሪኩዌንሲ ሬንጅ እንዲሁም በጣም ጥሩ የሆነ ቴምፕሬቸር ስላለው በብዛት ለአውዲዮ ወይንም ለድምፅ መሰል አፕሊኬሽኖች እንጠቀማለን። ለምሳሌ ሃም ራዲዮ እንዲሁም ኖይዝ ፊልተሪንግ እና ኤራፍ ካፕሊንግ ላይ እንጠቀመዋለን። አራተኛውና የመጨረሻው ካፓሲተር በዚሁ ቪዲዮ ላይ እንደምትመለከቱት ይህን ይመስላል። ቅድም በሶስተኛው የካፓሲተር አይነት ላይ እንደነገርኳችሁ ፊልም ካፓሲተር በሁለት ይከፈላል። የመጀመሪያውን ፖሊፕሮፕሌን ካፓሲተር ብለን በሶስተኛው የካፓሲተር አይነት ላይ ገልጸነዋል። ሁለተኛው ደግሞ ፖሊስተር ፊልም ካፓሲተር ወይንም ደግሞ ሜይላር እየተባለ የሚጠራው የካፓሲተር አይነት ነው። ሜይላር ከሌሎቹ ካፓሲተር አንጻር ተለቅ ያለ አካል ሲኖራቸው በጣም ትልቅ የሆነ ሃይ ቮልቴጅ በውስጣቸው በትንሽ ፓኬጅ የሚይዙ በጣም ወሳኝና አስፈላጊ የሚባሉ የካፓሲተር አይነቶች ናቸው። በጣም ወሳኝ የተባሉት ባህሪዎቹ ሃይ ሂት እና ሂዩሚዲቲ ሬዚስተንስ ከሌሎች በተሻለ አላቸው። በእነዚህ ምክንያት በፓወር ኮንቨርተር፣ ላይቲንግ፣ ታይሚንግ እና በኮሚኒኬሽን ቦታዎች ላይ ሁሉ ከምንጠቀማቸው የካፓሲተር አይነቶች ሜይላሮቹ ቀዳሚውን ስፍራ ይይዛሉ። ሜይላር ካፓሲተሮች እንደ ዳይኤሌክትሪክ ማቴሪያል የሚያገለግላቸው ፖሊስታር ነው። በዚህ ምክንያት 125 ዲግሪ ሴልሺየስ ላይ ሆነው እንኳን ስራቸውን በተቀላጠፈ መንገድ ይሰራሉ። ሜይላር ካፓሲተሮች በተለያዩ ሰርኪዩቶች ወይንም እኛ በምንፈልገው ሰርኪዩት ውስጥ ልንጠቀማቸው እንችላለን። ሃይ ቮልቴጅ እኛ የምንፈልገው ከትንሽ ቮልቴጅ ትልቅ ቮልቴጅ ለማግኘት ብንፈልግ ማለትም ከባትሪ ድንጋይ ትልቅ ቮልቴጅ ማግኘት ብንፈልግ ካፓሲተሮች የዚህን ስፍራ ይወስዳሉ። ነገር ግን ከነዛ አንጻር ከነሱ ሁሉ ቅድም ካሳዮቹ አይነት ካፓሲተሮች በበለጠ ሜይላር ትልቁን ቦታ ይወስዳሉ። ይህም ሃይ ፍሪኩዌንሲ ፊልተሪንግ ላይ፣ አውትዶር አፕሊኬሽን ላይ፣ ሃይ ቮልቴጅ እና ሃይ ካረንት ሃንድሊንግ ላይ በጣም ወሳኝ ቦታ ይወስዳሉ። ለዚህ ምክንያት እኚህ ካፓሲተሮች በጣም ወሳኝ ናቸው። እንግዲህ በቪዲዮ እንደተመለከታችሁት ስለ ካፓሲተሮች ትንሽ እውቀትም ቢሆን እንዳገኛችሁ ተስፋ አደርጋለሁ። ነገር ግን በሚቀጥለው ቪዲዮ የተለያዩ አሰራሮችን እንዲሁም ብዙ አይነት ኤሌክትሮኒክስ አይነቶችን ምን ሊጠቅሙ እንደሚችሉ አሳያችኋለሁ። ሌላ በተጨማሪ ደግሞ በጣም ደስ የሚሉ አስገራሚ የሆኑ እናንተን በማቴማቲክስ ላይ ያላችሁን እውቀት ሰፋ የሚያደርጉ አዳዲስ የማቴማቲክስ ፎርሙላዎችን ይዤላችሁ እመጣለሁ። እስከዛ ሁላችሁም በሰላም በጤና ጠብቁኝ። እኔ ከዚሁ ሰላም እላችኋለሁ። ቻው።